ኦኬ ስሜ ካልን ሮሴን እባላለሁ። የኢምፓክት ሴሚናር የ17ኛ 18ኛ እንዲሁም 19ኛ ባች ተማሪ ነኝ። ላይፍ ሳክሰስ ኮች ነኝ። የፐርሰናል ዴቨሎፕመንት ደግሞ ኦልሞስት ለ3 አመታት አካባቢ ቆይቻለሁ። አይዲያል ላይፍ በሚል ሳክሰስ ኮቺንግ ካምፓኒ ደግሞ ስልጠናዎች በትግርኛ ሜጀርሊ እየሰጠሁ እገኛለሁ። አሪፍ ነው፣ በጣም ደስ ይላል። እኔ ደግሞ እነሱ ያለፉበት መንገድ በደንብ ስለማልፈው የሆነ ተግብሬው አይቼው ስለማየው ለእነሱ በጣም ማለት እኔ ተረድቼው ወደ እነሱ ስለመጣ በጣም ደስ ይላል። ምክንያቱም እነሱ የሚያሳልፉበት ህይወት እኔ የሚያሳልፍኩት ስለሆነ ይሄ ቋንቋቸው መጀመሪያ የገባባቸው ፐርሶናሊቲም ስለሆነ አሁን ውስጣችን የገባው ፓራዳይም አለ አይደለ? ቋንቋ የመጀመሪያ ምንወስዳት ስለሆነ መሰለኝ ሰው በቃ በቋንቋው ሲሆን በተለይ በጣም ደስ የሚል ነው ያለው። በጣም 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 ክላሱ በጣም እንደዚህ ብዬም አልገልጸው በጣም የሚገርም ነውና በቃላት የሚገለጽ አይደለም። ምክንያቱም ከአይሽም ስትጀምር በቃ በመንፈስ የተቀደሰ በአእምሮ የተባረከና ጤናማ የሆነ ሰውነት የያዘ እና ያን ነገር ደግሞ ኖሮት ሲያስተምር በጣም የሚገርም ነው። ምክንያቱም እኔም አውቀዋለሁ ሳስተምርና ኖረህ ስታስተምረው በጣም ትልቅ ነገር ነው። አሁን አሼ ደግሞ ሁሉም ነገር ኖሮት በቃ ማገልገል እንዳለብን ለእኛም እየነገረ በትህትና እያገለገለን ስለሆነ ኖሮት እያስተማረን ስለሆነ ይጋባል። ኤነርጂ በጣም የሚገርም ነው። እያስተማረ ሄደህ ቀፈው ቀፈው የሚል ነውና በጣም ደስ የሚል ቫይብ ነው ያለው። በጣም ደስ ብሎኛል። ሶ ዋናው እንዳልኩህ ነው። አሁን ለምሳሌ ይሄ ለራሳችን ብቻ መኖር ሳይሆን ስለ ሌሎች ሰዎች እንደሆነ ህይወት እዚሁ ተማርኩኝ በጣም። ለምሳሌ ኢምፓክት ሴሚናርስ በቃ መጥቼ የእውነት ስለ አንድ ሰው ሳይሆን ህይወት ከኔ ውጭ ደግሞ ሌላ ሰው እንዳለ ሌሎች ሰዎችም ኢምፓክት መፍጠር እንዳለብኝ በደንብ ተረድቻለሁ። ምክንያቱ ለእኔ ያሰብኳቸው ህልሞች ነበሩ። አሁን እነሱን ስታገኛቸው መጨረሻው ሚኒንጉ ትንሽ ልታጣው ትችላለህ። እዚህ ግን ሚኒንግ ፉል ኢምፓክት ፉል የሆነ ህይወት እንድትኖርና መጨረሻ ላይ ደግሞ በቃ በጣም ደስ የሚል ህይወት እንድትኖር ስለ አንተ ሳይሆን ስለ ሌሎች ሰዎች እንደሆነ ህይወት በደንብ ተረድቻለሁ። ሰው እሱም እያደረኩት ነውና በደንብ ደስ እያለኝም ኢምፓክት ፉል በሆነ መንገድ እያስተማርኩኝ ነው። ትልቅ ለውጥ አለው እኔም በማስተምረው። እኔ አሁን ብርጭቆዬን ባዶ አድርጌ ነው የመጣ ራሴም እንዳስተማሪ ሲሆን እያገለገልኩኝ እንዳለው ነው የምቆጥረውና እዚህ ስመጣ ደግሞ እንዳልከው ብርጭቆዬን ባዶ ነች እና እሷን ለመሙላት ነው። አሼ በጣም በቃ ከውልቅያኖስ ወለል ይላል። እሱም በጣም ጥልቅ የሆነ እውቀት ነው ያለውና ቀስ በቀስ ከሱን እየቀዳው እኔም ደግሞ ከሱ የወሰድኩት በጣም የሚገራሩ ጥበቦች አሉና እነሱን ደግሞ ወደ ሌላ ሰው ማስተላለፍ ነው። እና አይድ ነው አሼን ካገኘሁት ወይ ይህን ስልጠና ከጀመርኩት በኋላ በህይወቴ ላይም በስልጠናው ላይም በጣም ትልቅ ነገር አግኝቻለሁ። ይሄ የሆነው ደግሞ በጣም አእምሮዬን ባዶ አድርጌ አስተማሪ ሆኜ ሳይሆን በቃ ተማሪ ሆኜ ስለመጣው ነው እና በጣም የሚገርም ለውጥ ነው ያለው። አሁን ለምሳሌ ኢምፓክት ሴሚናር ይሄ ቅጽል ስም አውጣለት ብትለኝ አሃ ሴሚናር ነው የምለው። ማለት እንዳለ እንትኑ አሃ ሞመንት የሚያስብል ነው ከመጀመሪያው እስከ መጨረሻው። እንዳልኩ ደግሞ ክፍት አድርጌው ስለመጣ በትንሹ የማውቀው ነገር ሊኖር ይችላል፣ ግን በቃ በደንብ አእምሮዬን ክፍት አድርጌ ስለመጣ እያንዳንዱ ክላስ አሃ ሞመንት አለው። እንዳልኩ አሃ ሴሚናር ቢባልም ቅጽል ስሙ አሪፍ ነውና በጣም እንዳልኩ አሁን ብዙ ነገሮች አሉ፣ ግን ዋናዋ ይሄ የሚሰማን ስሜቶች አሉ። ወደኋላ የሚጎትተ በጣም ትላልቅ ብዙ ስሜቶች ውስጣችን ይኖራሉና እነሱን ጋብዘህ በደንብ ተጋፍጠህ በስሜቱን አልፈህ ነፃነት ማግኘት የሚላለና አሁን እሱ በጣም ትልቅ ነገር ነው ለእኔ። ከዚህ በፊት ማድረገው የነበረ ስኬፕ ነው ማድረገውና ስኬፕ ማለት እሸሻለሁ። አሁን በፖዚቲቭ መንገድ እኮ ነው የሚሸሸው። ኔጌቲቭ አለ፣ ግን ደግሞ ፖዚቲቭ ነገር ወይ ጽፋለሁ ወይ ስለ ፖዚቲቭ ነገር አስባለሁ፣ ዘፈን ከፍታለሁ። ግን ያን ሆኖ ምንም ትክክል መንገድ እንዳልሆነና ስሜቱን የእውነት በቃ ጋብዘህ ልክ እንደዚሁ እያወራህ እንዳለ አሁን አስበውና መጥፎ ስሜት አይደለም ጋብዘው ሳት ጋብዘው ሲመጣ በጣም ያስጨንቃል። ግን ሁኔታው ግን እንደዛ አይደለም፣ እውነታውም እንደዛ አይደለም። በደንብ ጠርተህ ጋብዙት ይላል አሼ። ሶ ለእኔም ስለ ራሴ በተለይ በጣም ሳቦታጅ ማድረገው ብዙ ነገር ነበር፣ እያስተማርኩኝም እንትን ያልኩኝም ነበሩ የተደበቁ ስሜቶች እና እነዛ ስሜቶች ደግሞ በደንብ እነሱን በውስጣቸው አልፌ ፊል እያደረኩኝ እዚህ ሜዲቴት የምናደርግበት አለ። ተግባራዊም ስለሆነ ኤክስፔሪንሻል ስለሆነ ክላሱ ሞር ይሄ በጣም የኔ አሃ ሞመንት ነው በጣም። አሁን አንድ ሼክ ነበሩና የሃይማኖት አስተማሪ ናቸው። ምን ይላሉ፣ ይሄ ጸሎት ስታደርጉ
ለራሳችሁ ሳይሆን ለጓደኛችሁ ወይ ለሌላ ሰው ብላችሁ ጸሎት አድርጉና ከሌላ መልአክ አለ ደግሞ ለሱም እንደዛው ይላል። አናንተ ጸሎት ስታደርጉ ለሱም እንደዛው ይላል ይላልና ሰው ልክ እዚሁ የተማርኩት እሱ ነው። ለራሴ ሳይሆን ህይወት ስለኔ ሳይሆን ስለ በቃ ብዙ ሰዎች እንደሆነ ስለ ሌሎች ሰዎች እንደሆነ በደንብ ተምሬበታለሁ። ሰው በቃ ይሄ መንፈሳዊነት የለበሰ በጣም የሚገርም ህይወት ከመረጋጋት የሞላበት የበለጸገ ደስታ ያለው ሚኒንግፉል የሆነ ህይወት መኖር ከሚችሉ ከሆነ ሰዎች ያዩታል። አሁን ለምሳሌ በዩቲዩብ ሲታይ በቃ ያቺ ነገር እንዳለች ውስጣቸው ይነግራቸዋልና እዚህ ደግሞ እሷን ነው ያየሁት። እኔ መጥቼ በዩቲዩብ ነው መጀመሪያ ያየሁት፣ ግን ሞር ደግሞ ውስጤ በቃ እዛው እንዳልኩህ ነው። እንደ አባትም ስለሚሆን አሼ ከስክሪን አውጥተህ እቀፈው እቀፈው ይላል። ሞር እዚህ ስመጣ ደግሞ ያን ቤተሰባዊነት አግኝቼበታለሁ። ስለዚህ ሞር ሰው መጥቶ ደግሞ በጣም ይሄ ከዚሁ መንፈሳዊ ኃይል ተነስቶ ብርሃኑን እያበራ በሄድና ሁሉም ሰው ደግሞ ራሱን አዳምጦ በዩቲዩብ ኦፍኮርስ በጣም ትላልቅ ነገሮች እየተደረገ እያየ ነው። ግን ሞር እዚህ መጥቶ ሰው ደግሞ ሲማር በጣም የሚጋባ ኤነርጂ ስላለ በጣም ደስ የሚል እውቀቶችም አግኝተናል። ሰው ሁሉም ሰው እንዲመጣና ራሱን በማቅረቡ ብርሃኑን ወደ ዓለም እንዲያበራ እጋብዛለሁ ማለት ነው። እኔ በጣም አመሰግናለሁ ያሬዴ። ቴንክ ዩ ሶ ማች።